ሶስተኛው የአረንጓዴ አሻራ መጀመርን በማስመልከት የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ያስተላልፉት መልእክት ኑ ኢትዮጵያን እናልብስ። የተወደዳችሁ የሀገሬ ህዝቦች፣ ክቡራትና ክቡራን፣ ኢትዮጵያን እናበለጽጋታለን ስንል ሁለመናዋን እናበለጽጋለን ማለታችን ነው። ልክ ለአንድ ሰው እድገት ተመጣጣኝ ምግብ እንጂ ምግብ ብቻውን እንደማይበቃው ሀገርም ተመጣጣኝ ነገር ትፈልጋለች። የአባይን ግድብ ያህል ፈጣኝ ሀገራዊ ፕሮጀክት አሳክተን ታላላቅ የኢንዱስትሪ ፓርኮችን አቁመን ሀገር የሚያስተሳስሩ አውራ ጎዳናዎችን ገንብተን ከተሞቻችንን በቻልነው መጠን አዘምነን ሀገራችን ግን ምድረበዳ ከሆነች ለትውልድ ክስረትን ሰጠነው እንጂ አላተረፍንለትም። ወንዞቻችን ከነጠፉ፣ ሐይቆቻችን ከደረቁ፣ ደኖቻችን ካለቁ፣ እንስሳቱ ከተሰደዱ፣ አዋፉ ሀገር ከለቀቁ የተፈጥሮ ሚዛናችን ይዛባል። ተዛብቶ ግን ዝም አይልም። ቢሊዮኖችን አፍስሰን የገነባናቸው የብልጽግና ሞተሮቻችን ይነጥፋሉ። እድገታችን ወደ ዜሮ ድምር አዙሪት ይመለሳል። አንድ ህብረተሰብ ወደ ታላቅነት የሚያድገው አዛውንቶች በጥላው ስር እንደማይቀመጡ ያወቁ ጭምር ዛፍ ለመትከል ሲነሱ ነው ይላሉ ግሪኮች። አረንጓዴ አሻራ የብልጽግና መንገዳችን አንዱ ማሳያ ነው። ብልጽግና በትውልዶች ቅብብል የሚፈጠር እንጂ ሌላ ተአምራዊ የሚባል ፎርሙላ የለውም። ዛሬ በልጽገዋል የሚባሉ ህዝቦች ከትውልድ ወደ ትውልድ እሴት ያከሉ በመጓዛቸው ከምንደነቅበት የእድገት ማማ ላይ ደርሰዋል። አረንጓዴ አሻራ የኢትዮጵያን ልማት ለማስቀጠልና የህዝቧን ኑሮ ጤናማ ለማድረግ የሚያስችል ወሳኝ ሀገራዊ ተግባር ነው። በዓለማችን ላይ በድርቅ ከሚጠቁ ሀገሮች ኢትዮጵያ ቀዳሚ ናት። የኢትዮጵያን ደኖች እስካልመለስናቸው ድረስ የድርቁ አዙሪት አብሮን ይቀጥላል። ኢትዮጵያ ደኖች በብዛት የሚመነጠሩባት ሀገር ናት። ለማገዶና ለእርሻ መሬት ተብሎ በየዓመቱ 92000 ሄክታር ደን ይመነጠራል። ይህ ትልቅ ኪሳራ ነው። በገዛ መጥረቢያችን ድርቅን እየጎተትን እንደማምጣት ይቆጠራል። ደኖች ተጠብቀው እንዲቆዩ በማድረግ በኩል አብያተ ክርስቲያናትና መስጊዶች ሚናቸው ቀላል አልነበረም። ለዚህም በእጅጉ ሊመሰገኑ ይገባል። በሀገራችን ችግኝ የመትከል ባህል ከጥንት ጀምሮ የነበረ ቢሆንም እየተደጋገሙ የሚመጡት ጦርነቶች ባህሉ እንዲቀንስ ስለማድረጋቸው ይገለጻል። ሆሜርን የመሰሉ ጥንታውያን ታሪክ አዋቂዎች ኢትዮጵያን ከሚያስታውሱባቸው ነገሮች ሁለቱ ወንዞቿና ዛፎቿ ናቸው። ሁለቱንም ከመድኃኒትነት ጋር አያይዘው ይገልጻሉ። የአካባቢ ጥበቃችንን በአረንጓዴ አሻራችን ካላጠናከር ነው ይህ ታሪክ ከመዛግብት ያለፈ አይሆንም። በምግብ ራሳችንን እንቻል ስንል ያለ አረንጓዴ አሻራ የሚሳካ አይደለም። ከዝናብ ወቅት በተጨማሪ ወንዞቻችንና ሐይቆቻችን የበጋ ዝናቦች መሆን አለባቸው። ወንዞቹና ሐይቆቹ እንዳይደርቁ፣ የክረምቱም ዝናብ እንዳይዛባ አረንጓዴ አሻራ ሕይወት ይሰጣቸዋል። ለኢትዮጵያ በምግብ ራስን መቻል የሉዓላዊነት ጥያቄ ጭምር ነው። የድንበር ሉዓላዊነት ያለ ምግብ ሉዓላዊነት ምሉ አይሆንም። ለዚህ ደግሞ አረንጓዴ አሻራችንን ማሳረፍ አማራጭ የለሽ ነው። አረንጓዴ አሻራ የተራቆተ መሬታችንን ከማከም ጎን ለጎን ችግኝ የመትከል ባህላችን እንዲመለስ ያደርጋል። አረንጓዴ አሻራ ዘመቻ አይደለም። ደኖች የሚመነጠሩት በዘመቻ እንዳልሆነ ሁሉ አረንጓዴ አሻራ የዘመቻ ሥራ መሆን የለበትም። የብዙ ጫካዎች አፈጣጠር የሚጀምረው በአንድ ችግኝ ነው ይባላል። እኛ ግን የጀመርነው በ4 ቢሊዮን ችግኞች ነው። በአራት ዓመት ውስጥ 20 ቢሊዮን ችግኞችን የመትከል ግብ ሰንቀን ሦስተኛው ዙር ላይ ደርሰናል። የኛ ዓላማ ከ15% የማይበልጠውን የሀገራችንን የደን ሽፋን በጥቂት ዓመታት ውስጥ ወደ 40% ለመመለስ ነው። የዘንድሮውን አረንጓዴ አሻራ ለየት የሚያደርገው ለአፍሪካ ቀንድ ሀገራት በደን ልማት የሚተሳሰሩበትን እድል መፍጠሩ ነው። በሀገር ውስጥ ከሚተከለው 6 ቢሊዮን ችግኝ በተጨማሪ ለጎረቤት ሀገራት የሚከፋፈል 1 ቢሊዮን ችግኝ ተዘጋጅቷል። ጎረቤት ተኮር የሆነው መርሃችን በጋራ ካለማን በስተቀር በጋራ እንከስራለን የሚል በመሆኑ የዘንድሮ አረንጓዴ አሻራ ሀገራዊና ቀጣናዊ ጥሪ ነው። ኢትዮጵያንና የአፍሪካ ቀንድ ቀጣናን የማልበስ እናት ምድራችንን የማልበስ ጥሪ ነው። ኢትዮጵያውያን ከሕፃናት እስከ አረጋውያን ሁላችንም ጊዜና ቦታ ወስነን ሀገራችንን ለማልበስ እንነሳ። የክልል አመራሮች፣ በጎ አድራጎት ተቋማት፣ የትምህርት ተቋማት፣ የሃይማኖት ተቋማት ማህበረሰቡን በማንቀሳቀስ ለአረንጓዴ አሻራ አስፈላጊ ነገሮችን በማሟላት ይህ ሀገርን የማልበስ ተልእኮ እንዲሳካ የሚቻላችሁን ሁሉ እንድታደርጉ አደራ አላለሁ። በድጋሜ ኑ ኢትዮጵያን እናልብስ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ግንቦት 10 ቀን 2013 ዓ.ም።